እሺ ቁጥር 3 a block weighing 100 newton rests on a plane inclined at 20 degree to the horizontal. If mu s is equal to 0.25 newton and mu k is equal to 0.15, then what is minimum force that prevent the block from sliding? What is minimum force that will start the block to move up? እዚህ ሁለቱም ኬዝ በጣም ኬርፉሊ ብንሰራ ይሄ ብሎክ እዚሁ አትረስት ሆኖ እንዲቀመጥ የሚያደርግ ፎርስ ማን ነው? ወደ ላይ ስላይድ አፕ እንዲያደርግ ደግሞ ሚኒማም ላይ የሚያስፈልገን ፎርስ ማን ነው? ሁለቱም ጥያቄ ፕሊዝ ቢ ኬርፉል ሂር። እንዴት ነው የምንሰራው? ይሄንን ነገር ተመልከቱ። አያችሁ አሁን እዚህ ጋር እንደምትመለከቱት ኦኬ ጊቨኖቹን እናውጣ መጀመሪያ given ኦኬ አሁን እቺ ዌት ነች አክቹአሊ ያው የብሎኩ ዌት 100 ኒውተን ምንላት the weight of the block which is equal to mg ጋር እኩል ነው ማለት ነው። ሌላ ቴታ 20 ዲግሪ ነው። mu k 0.15 ነው። mu s እኩል ይሆናል s 0.25 ነው። ሌላ የተሰጠን ነገር ምን አለ? የለም። ሪከርድ minimum force that makes the block stay at rest እና a ላይ b ላይ f minimum that makes the block to slide up ሁለቱንም ነው ማለት ነው። at rest makes the block at rest እቺ ደግሞ makes the block slide up ስለዚህ እነዚህ ሁለቱንም ፎርስ እንፈልግ እስቲ በጋራ። እሺ ፍሪ ባዲ ዲያግራም ምን ይመስላል የሚለው ነገር እንስራ። ፍሪ ባዲ ዲያግራም እሺ ላይ for a f okay ሌላ theta and then we have mg ምንለው ነው mg here እቺ ያለችልን ያው እቺ እና እቺ አንድ ናቸው። እንግዲህ ሁለቱም አንድ ናቸው። እቺ mg sin theta ነች። እቺ ደግሞ mg cos theta ኦኬ። ሌላ ደግሞ ይሄ ኦብጀክት ወደ ታች ስላይድ እንዳያደርግ የሚከለክለው ምን አይነት ፎርስ ነው? ወደ ታች የሚገፋ ፎርስ ነው አይደል? ስለዚህ ሂር ፍሪክሽናል ፎርስ ወደ ላይ የሚገፋ ፎርስ ማለት ነው። ስለዚህ ይሄ ወደ ላይ የሚገፋ ፎርስ ማን ሊሆን ይችላል የሚለው ነገር ነው የምናየው። ይሄንን ከምን እናገኛለን? ኤፍ እንይ ተመልከቱ። እዚህ ጋር ኤፍ is equal to እቺ ኤፍ ማለት ነው ምን መሆን አለባት? እቺ ኤፍ mg sin theta ያው መቼም ወደ ታች ነው። ስለዚህ ማይነስ mg sin theta ከዛ ፍሪክሽን ያው ይሄ ወደ ታች ስላይድ ለማድረግ ስለሚፈልግ ፍሪክሽን ወዴት የሚያደርግ ይመስላችኋል? ወደ ላይ። ስለዚህ ፍሪክሽናል ፎርስ ይሆናል ማለት ነው። ፍሪክሽናል ፎርስ ይሆናል። ስለዚህ which must be 0 ይሄ ከነዚህ ምንድነው ፍሪክሽናል ፎርስ ምንድነው ለማለት የፈለኩት እዚህ ጋር ኤፍ አለች። እቺ ኤፍ ወደ ላይ የምትስባት ብሎኳን ወደ ላይ የምትስብ ኤፍ አለች። mg sin theta ደግሞ በራሱ ጊዜ ስላይድ ዳውን እንዲሆን የምታደርጋለች። ፍሪክሽኑ ስላይድ ዳውን ለማድረግ በፈለገ ልክ ፍሪክሽናል ፎርስ አለ ማለት ነው።
that's it. this is static friction የምንለው ማለት ነው። okay what is mg sin theta? mg sin theta ማለት ከማን ጋር እኩል ነው? weight sin theta ጋር እኩል ነው። so which is equal to weight sin theta 100 ሲባዛ sin 20 ይሆናል። እሺ sin 20 እሺ sin 20 0.34 100 ሲባዛ 0.34 2 ኢኩል ይሆናል 34.2 ኒውተን ነው mg sin 20። ሌላ f is equal to ምንድነው ማለት f is equal to mu times normal force. so what is normal force now? ማን ብቻ ነው? mg cos theta ብቻ ነው እዚህ ጋር ያለን ማለት ሌላ normal force የለንም። ስለዚህ 0 ኪችን fs እንላለን mu s እንላለን fs ስለሚፈልግ so which is equal to 0.25 ሲባዛ 100 ሲባዛ cos 20 ይሆናል። እሺ cos 20 ስንት ነው? cos 20 0.94 እሺ 0.25 ሲባዛ 100 ሲባዛ 0.94 ኢኩል ይሆናል ኦኬ 0.94 23.5 ኒውተን ይሆናል ማለት ነው በአንድ ላይ። ኦኬ ከዛ ምንድነው እቺ f ማነች የሚለውን ነገር ለመስራት f is equal to mg sin theta ስንት ነው ይመጣልን? 30 ኦኬ is equal to እቺን ወደዛ mg sin theta minus f ይሆናል። so which is equal to mg sin theta ስንት ነው? 34.2 ሲቀነስ 23.5 ይሆናል። ስለዚህ f is equal to እሺ ሲቀነስ እሺ ኦኬ 10.7 ኒውተን ይመጣል ማለት ነው። ሶ ሚን ማለት ነው ኢንተርፕሬት ስናደርግ ይሄን ኢንተርፕሬት ስናደርግ እዩ this is a minimum force actually ከዚህ በላይ ከሆነ ምን ያደርጋል? ከዚህ በላይ ከሆነ ሌላ ነገር እየመጣ ነው የሚለው ወደ ሞሽን ሊወስድ የሚችልበት አጋጣሚ ይኖራል። ለምን ባይዘው እዚህ ጋር ፍሪክሽን ዲስክሪሚናንት ነው። ምንድነው ይሄ ከ10.7 እንደጨመረ ማለት ነው። ከ10.7 በላይ ፎርስ አፕላይ እንዳደረገ ምን ይሆናል ማለት ይሄ ዳይሬክሽንን ይቀይራል፣ ወደታች ይቀይራል። ይሄ ወደታች መቀየሩ ምን ያመጣል? ሌላ ኤክስትራ ፎርስ ደግሞ እንድንፈልግ ያደርጋል። it's very important። እሺ እቺን ሁለተኛ ቢዮን ስንሰራ እስቲ በጣም ግልጽ ይሆንልናል ብዬ አስባለሁ ይሄን ነገር። እሺ ቢ እዩ አሁን ምንድነው this is a block ሁለተኛ this is a force ነች። እቺ ማስ ታይም ግራቪቲ mg ምንላት እቺ ደግሞ mg cos theta እቺ mg sin theta ምንል ፎርስ ነች። ሶ theta